بسم أب وولد ومنفس قدوس هادو أملاك أمين أمين دمنا على تشيو دمنا سنبتا تشيو مهرتو بزو يميهون بشارنتو ينن جيزي ستن اغزيابهير سمو يتمسقن ايهون بغزيابهير شارنت يتمرتا تشن رئيس اند اغزيابهير يال ما نم يلم يميلنو أوريز داقم راف سلاسا سوست كتر هيا سدست لاي ياللون يكزيافير قال بس غلوت منفس ونن نانبالن يشورون هوي بسميات لاي لرديت بدم مناتم لاي بتالاك النت اندم ميهيد اند اغزيابير يال ما نم يلم هلو نمت تيز هلو نمت غزا የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። እኛ ሁላችን ባሮችህ ነን አንተ ጌታችን ነህ። እኛ ሁላችን ልጆችህ ነን አንተ አባታችን ነህ። እኛ ልጆች የእጆች ሥራዎች የፈጣሪነት ሥራዎች ነን አንተ የሁላችን ፈጣሪ ነህ። በእውነት እናመሰግናለን። ህይወትን የሰጠህን የምንኖርበትን ይህንንም ዓለም የሰጠህን በምድር ላይ የሚዛመዱን የሚወዳጁን የሚያስተምሩን የሚመሩንን የሰጠህን እግዚአብሔር በእውነት እናመሰግናለን። ስለ ቸርነት ስለ ምሕረት ታላቅነት ስለፈጸምከው ተስፋ ስለሚፈጸመውም ቃል እናመሰግናለን። በእውነት እንዳንተ ያለ እንዳንተም የሚሆን አንተንም የሚተካ አንተንም የሚተካከል ማንንም የለምና በሰማይና በምድር ክብር ምስጋና ውዳሴ አምልኮት ለአንተ ይሁን አሜን። ስለ ቸርነትህ የምንማረውን ቃል አቤቱ ለባሪያዎች እንድትሰጠን በሚመጣው ቃል ጓዳችን እንዲፈወስ ህይወታችን እንዲባረክ ነፍሳችን እንድትለመልም ሀገራችን ለአንተ ምርኮኛ እንድትሆን እንጸልያለን። አሜን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። አሜን። ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን። አሜን። እግዚአብሔር ያምላካችን ስሙ የተመሰገነ ይሁን። አሜን። የትምህርታችን ርዕስ እንደ እግዚአብሔር ያለ ማንም የለም የሚል ነው። ሊቀ ነቢያት ሙሴ በመቶ 20 ዓመቱ እስራኤልንና ይህንን ዓለም ሲሰናበት የተናገረው ቃለ በረከት ነው። ሊቀ ነቢያት ሙሴ እግዚአብሔርን 120 ዓመት ያውቀዋል። እግዚአብሔር በሕይወቱ መግቢያ እግዚአብሔር በሕይወቱ መደምደሚያ ላይ ጎልቶ ይታያል። ሊቀ ነቢያት ሙሴ 40 ዓመት ፈርዖንን አገለገለ። 40 ዓመት ራሱን አገለገለ። 40 ዓመት እግዚአብሔርን አገለገለ። እስከ 40 ዓመቱ በፈርዖን ቤተ መንግስት ለኡል አልጋ ወራሽ ተብሎ ፈርዖን ያለው ሁሉ ልክ ነው ብሎ ኖሯል። ከ40 ዓመቱ እስከ 80 ዓመቱ ደግሞ በስደት ራሱን አገልግሏል። ሙሴ የተሰደደበት ምክንያት እግዚአብሔር በኃይሉ የሚያድነውን ህዝብ እኔ በጉልበቴ አድነዋለሁ ብሎ ነው። ሙሴ ለእስራኤል መቆጨቱ ጥሩ ነበር። ለመከረኞች መቆርቆሩ መልካም ነበር። ራእዩን ሊያስፈጽም የተነሳበት መንገድ ግን ስሁት ነበር።
ስለዚህ ሙሴ ቁጣው እንኳን እስራኤልን ሊያድን ራሱን ነፍሰ ገዳይ ያደረገው በፈርዖን የሚፈልግ ከግብጽ እየበላ ወደ እስራኤል የሚውጥ ተደርጎ ተፈረጀ። ያ ሚሊዮኖችን በስጋ ክንዴ ነፃ አወጣቸዋለሁ ያለው ራሱ ነፃነት አጥቶ በምድረ በዳ በማይጠረጠር በረሃ ላይ መኖር ጀመረ። በዛ በረሃ ላይ እግዚአብሔር ዮቶር የተባለ ካህንን አገናኘው። ስለዚህ ሙሴ እስከ 40 ዓመቱ በቤተ መንግስት ከፈርዖን ጋር ከአርባ ዓመት እስከ 80 ዓመቱ ደግሞ ከካህኑ ከዮቶር ጋር በቤተ ክህነት አሳለፈ። ይሄ ነብይም መስፍንም የነበረውን ሰው እግዚአብሔር በቤተ መንግስትም በቤተ ክህነትም አሰለጠነው። እግዚአብሔር ብዙ ተአምራትን ያደርጋል። በተአምራቱ የሺ ዘመን ታሪክን አሁን ይፈጽማል። ትምህርት ግን ጊዜ ይፈልጋል። ትምህርት ስነ ስርዓት አለው። በተአምራት የምናገኘው አይደለም። ስለዚህ እግዚአብሔር ስርዓተ መንግስትን በፈርዖን ቤተ መንግስት አሰለጠነው። ስርዓተ ክህነትን ደግሞ በዮቶር ቤት አሰለጠነው። ሙሴ ለእኔነቱ ሲሞት እግዚአብሔር ለአገልግሎት ጠራው። ሙሴ እኔነቱን እስኪገድል ድረስ 80 ዓመት ፈጀበት። እኔነት ቶሎ አይሞትም። እኔ እኮ የሚለው በወገን መመካት፣ በጎሳ መመካት፣ በቋንቋ መመካት፣ በእውቀት መመካት፣ በውበት መመካት ቶሎ አይሞትም። እግዚአብሔር በእኛ ውስጥ ሕያው እንዲሆን እኔነታችን በእኛ ውስጥ መሞት አለበት። በአንድ ዙፋን ላይ ሁለት ንጉስ እንደማይቀመጥ እኔነትና መንፈሳዊነትም በአንድ ሰው ውስጥ በሰላም ሊኖሩ አይችሉም። እግዚአብሔር ብርቱ በነበረ ዘመን ሙሴን አልጠራውም። ሙሴ እስኪደክምለት 80 መጠበቀው። እግዚአብሔር ኃይሉን የሚገልጠው በድካማችን ነው። ሐዋርያው ቅዱስ ጳውሎስ መንፈሳዊ ሕይወትን ያጣጣመ ስለነበረ ስደክም ያን ጊዜ ኃይለኛ ነኝ አለ። በሰዋዊው ስሌት በምንም መንገድ ስንደክም ኃይለኛ ልንሆን አንችልም። ሐዋርያው በበሽታ ተጎሳቁሏል። በመንገድ ሰውነቱ አልቋል። ዓይኑ ለማየት ይቸገራል። የሚበዛው መልእክቱን ጸሐፊ አስቀምጦ ጽፎታል። እግዚአብሔር ጳውሎስ ሆይ ብርታትን አይደለም የምፈልገው ድካምህን ነው አለው። ብርቱ በነበርክ ጊዜ ነፍሰ ገዳይ ነበርክ። ቀዳሜ ሰማዕት እስጢፋኖስን አስገድልሃል። ስትደክም ግን ብዙዎችን ለማዳን ወጥተሃል። ሙሴ የ120 ዓመት ልምድህ ምንድን ነው? እውቀትህ ምንድን ነው? ፍልስፍና ምንድን ነው? እድሜህ የረዘመበት ምስጢር ምንድን ነው? ከልዑልነት እስከ መስፍንነት፣ ከተራ ሰውነት እስከ ካህንነት የዘለቅክበት ባለ ድርብ ጸጋ የሆንክበት
مستيرو من دنو بيلوث ده زي أبي ريال ما نميل كوتات وش فكر يا رجاويان فكر أونت النتو آيات تراتر وتات وش بيودون لنت تراتر مبتلن አረጋውያን ሲወዱን ግን አንተራጠረው መቃብሩ የሚታየው ያዋሽ አረጋውያን ከምንድር ርቀው ለሰማይ የቀረቡ ናቸው ይቻለም ልደትና ሞትን መታፈራረቅናት ስለዚህ ህፃኑ ሲወለድ ወደፊት የሚሸነግል ልጅ ተወልዷል አረጋዊው ግን ፍቅሩ እውነተኛ ሆኖ ይኖራል ይቺ ዓለም አንድ አረጋዊን ስታጣ አንድ እውነተኛ አንድ አፍቃሪ አንድ ሰብሳቢ አንድ የሁሉ ወዳጅ አታለሽ ማለት ነው ላረጋውያን ይህን ዓለም መሰናበት እረፍት ነው በዚህ ዓለም ላሉ ፍቅር ምድረበዳ ለሆነባቸው ግን ጉዳት ናቸው በዓለም ላይ በነፃ የሚወድ ሰው ማግኘት ከባድ ነው በነፃ የሚወዱ አረጋውያን ናቸው ከእግዚአብሔር ጋር ግንኙነት ስለጀመሩ ሲወዱ ወዳለው ሲጠሉ ጠላለው ነው የሚሉት ከፍቅርና ከጠብ ቀላቅለው አይሸነግሉም የጥስ ጨዋታ አይጫወቱም የእግዚአብሔር የፍትህ ዙፋን እየቀረባቸው መሆኑ ይታያቸዋል በማይዋሽበት አደባባይ ስለቆሙ አይዋሹም እኖራለሁ ባይ ነው የሚዋሸው ሰማይ የሚታየው እውነት ይናገራል ሙሴ እንደ እግዚአብሔር ያለ ማንንም የለም ሲለን የተናገረ ያለው እውነት ነው አመቃብር ደጃፍ ላይ ቆሞ የተናገረው ነው እስራኤልን ሲሰናበት የተናገረው ነው የመጨረሻው ቡራኬው ነው ምድርንም ሲሰናበት የተናገረው ቃል ነው የመጨረሻ ቃሎች ዘላለማዊ ይሆናሉ ወዳጆቻችን የመጨረሻ ሰዓት ላይ የሞታቸው ሰዓት ላይ የተናገሩት ነገር ለዘር ዓለም አንደረሰው የመጨረሻ ቃል እንደ ኑዛዜ ይወሰዳል የመጨረሻ ቃል እንደ ኑዛዜ ይወሰዳል ሊቀ ነቢያት ሙሴ ኑዛዜው እንደ እግዚአብሔር ያለ ማንንም የለም የሚል ነው ሙሴ ቤተ መንግስትን እንዳያወርስ በምድረ በዳ ላይ ህዝብን ያስተዳደረ ነው ያ ህዝብ ደግሞ የረጋ ህዝብ አልነበረም መንገደኛ ነበር በታሪክ ውስጥ 40 አመት አንድ ስፍራን የዞረ ከእስራኤል በቀር ማንም የለም የ40 ቀን መንገዶች ተሂደዋል የ40 ዘመን መንገድ የተጓዙ እስራኤል ብቻ ናቸው የዛ ህዝብ መሪ ሙሴ ነበር ሙሴ በህይወቱ ውስጥ ብዙ ነገሮች ከድተውት ብዙ ነገር ያተረፈ ነው እግዚአብሔር ትርፋችሁ እንዲሆን ዓለም ልትከዳችሁ ህጉ ነው ሁሉን ስታጡ እግዚአብሔር ሁሉን ይሆንላችኋል
እኛ በእውነት በእድሜያችን መጨረሻ እንደ እግዚአብሔር ያለ ማንም የለም እንል ይሆን? እኛ ይህንን ዓለም ስንሰናበት እንደ ሙሴ ሕዝብን መርቀን ባርከን እንሄድ ይሆን? ሙሴ እንደ እግዚአብሔር ያለ ማንም አለመኖሩን በሕይወቱ ያረጋገጠ ነው። የትኛውም የነገረ መለኮት ትምህርት ቤት እንደ እግዚአብሔር ያለ ማንም አለመኖሩን ሊነግረን አይችልም። እግዚአብሔር በሕይወት ያስተማረው ብቻ በኑሮው የማይታየውን እግዚአብሔር ያየ፣ የማይዳሰሰውን እግዚአብሔር የዳሰሰ ሰው እንደ እግዚአብሔር ያለ ማንም የለም ይላል። ማንም የሚለው ቃል የሚዘጋ፣ የሚደመድም፣ የሚፈጽም፣ የሚያስር ቃል ነው። ማንም የለም። እግዚአብሔር ላይ የኮሩ ሰዎች ካሉ እንደ እግዚአብሔር ያለ ማንም የለም። ትንንሽ ዕውቀቶችን አወቅን ብለው የእግዚአብሔር ቃል ያነሰባቸው ሰዎች ካሉ እንደ እግዚአብሔር ያለ ማንም የለም። የወረት ፍቅር አስክሯቸው ከእግዚአብሔር ቤት የራቁ ሰዎች ካሉ እንደ እግዚአብሔር ያለ ማንም የለም። ልጅ ጣዖት ሆኖባቸው ከእግዚአብሔር የተለዩ ካሉ እንደ እግዚአብሔር ያለ ማንም የለም። ስልጣንን አለምደው ብለው እግዚአብሔርን ገሸሽ ያሉ ካሉ እንደ እግዚአብሔር ያለ ማንም የለም። ልጅ ከጦረው ዓይን ጦረው ይባላል። ዓይን ከጦረው እግዚአብሔር የጦረው ይበልጣል። እግዚአብሔር ከአካላችን ይልቅ ቅርባችን ነው። እግዚአብሔር ከልባችን ይልቅ ልባችን ነው። አንዱ ማንነታችን ሁለት ሆኖ በሰውነታችን አውድ ላይ ጦርነት ሲገጥም የሚገላግለው ሽማግሌ እግዚአብሔር ነው። እግዚአብሔር ማለት ከራሳችን ያስታረቀን እግዚአብሔር ነው። የጎረቤት ጠብ ትሸሹታላችሁ፣ ከራስ ጋር ጠብ ሽሽት የለውም። ሰው ቢከዳ ያናድዳል፣ ልብ ሲከዳ ግን የመኖር አቅም ይጠፋል። ያን ቀን ዋስ የሚሆንን እግዚአብሔር ብቻ ነው። ልብም ከድቶ የሚገኝ እግዚአብሔር ብቻ ነው። እንደ እግዚአብሔር ያለ ማንም የለም። ሙሴ በሕይወት ዘመኑ እንደ እግዚአብሔር ያለ ማንም አለመኖሩን ያየ ሰው ነው። ያየ ይናገር፣ የዳሰሰ ይናገር። ለዚህ ነው ጌታችን ኢየሱስ ክርስቶስ ቅዱሳን ሐዋርያቱን ምስክሮቼ ናችሁ አላቸው። ምስክር ማለት ያየ የሰማ ነው። ጌታ ወደ ዓለም የላከው ጠበቆችን አይደለም። ጠበቃ በነገራችሁት ፍርጥም ብሎ ይከራከርላችኋል። የሚገለበጠው ክሴ እንጂ አይደለሁም ይላችኋል። ቢረታም እንደ ጨዋታ ያየዋል። የገደለውን ሰው እያልገደለም ብሎ ሊከራከር ይችላል። እውነትን ለማሳበል ገንዘብ ሊቀበል ይችላል። የክርክር የበላይነት በሕይወቱ ከሚጠብቃቸው ድሎች አንዱ ነው። ጌታ ጠበቆችን ወደ ዓለም አላከም። አንድ ቀን ቀምሰውት የማያውቁትን ዱቄት
የሚያስተዋውቁ የማስተዋቂያ ሰራተኞች አሉ። ጌታ ወንጌልን ለማስተዋቂያ ሰራተኞች አላከም። ወንጌል በመስክሮች የሚነገር ቃለ ክርስቶስ ነው። በእውነት እግዚአብሔር የጠራን ደጋፊዎቹ እንድንሆን አይደለም፣ በእርሱ የዳንን ህዝቦች እንድንሆን ነው። እግዚአብሔር ያለ እኛ ነበረ፣ እኛ ግን ያለ እግዚአብሔር አልነበርንም። ለእግዚአብሔር ከምናስፈልገው እግዚአብሔር ለእኛ ያስፈልገናል። ሙሴ እንደ እግዚአብሔር ያለ ማንም አለመኖሩን ቢያንስ በአስር የህይወት አንቀጾች ላይ አይቶታል። አንደኛ፣ እንደ እግዚአብሔር ያለ ማንም የለም፣ የተጣለ የሚያነሳ ነው። ሙሴ በባህር ላይ የተጣለ ነው። ወንድ ሁሉ እየታነቀ በሚገደልበት ወንድ ልጆች የአንድ ቀን እድሜን እንዳያዩ በተከለከሉበት ዘመን የተወለደ ነው። ያ የሙሴ ዘመን ወንድ አይወድም ነበረ። መቼም በምድር ላይ አምባገነን መሪዎች ወንድ አይወዱ። አንድ ቀን ይገለብጠናል ብለው ይሰጋሉ። በረጅሙ ያቀዱ ሲመስላቸው ጽንስ ያጨናግፋሉ። በረጅሙ ያቀዱ ሲመስላቸው አራስ ያንቃሉ። እንደ ስልጣን ባለጌ የለም። ከአራስ ጋር የሚያጣላ ነው። ከአራስ ልጅ ጋር የሚያጣላ ነው። የአንድ ቀን ሕፃንን የሚፈራ ነው። መፍራት ከፈለጋችሁ ባለስልጣን ሁኑ። እኔን ደግሞ ማን ይነካኛል የሚል ድሃ ብቻ ነው። ባገኛት ሰክሮ ሲገባ መረ እንደው እባክህን እንደው ማጅራትን እንዳይሉ ዱርዬ በዝቷል። እንዴ ያሳደግናቸው ልጆች አይደሉ እንዴ? ማን ይነካናል? የገዛ ልጁን እንኳን አላሳደገም። የገዛ ልጁ ላይ አምሽቶ ስድስት ሰዓት ነው የሚገባው። ጠዋት ልጁ ትምህርት ቤት ይሄዳል፣ እሱ ነቅቶ ወደ ስራ ይሄዳል። አይተዋወቁም። ከሰፈር ልጅ መካከል ልጁን ነጥሎ ማውጣት አይችልም። ሰው መቼም የሚኖረው እንደሚያምነው ነውና ዱርዬው ሳይቀር ያንን ሰው ተሸክሞ እቤቱ ያደርሰዋል። ዘራፊም አይነካውም። ምክንያቱም ያሳደግናቸው ልጆች አይደሉም ወይ? ሙሴ ወንድ ሁሉ በሚገደልበት ዘመን እናቱ ለወራት ሸሸገችው። ባለ ራእይን እስከ መጨረሻው መሸሸግ አይቻልም፣ አይቻልም። ስለዚህ ድምፁ እየጠነከረ ሲመጣ እዚህ ቤት ሕፃን አለ ብለው ሰላዮችና ወታደሮች በር ሰብረው ሊገቡ ነው። በደንገል የሕፃን አልጋ ሰራችና የጊዮን ወንዝ ላይ ጣለችው። እህቱ በሩቅ ትከታተላለች። ሲርበው እናቱ መታ አጥብታ እወንዙ ላይ ትጥለዋለች። ሙሴ በውሃ ሽርሽር እየተጫወተ ነው ያደገው። ችግር በቅቤ ያስበላል ይባል የለ? የፈርዖን ልጅ ለመታጠብ ወደ ወንዝ ወረደች። እዚያ ውስጥ ሰው ሳይኖር አይቀርም አምጡልኝ አለች። ስትከፍተው አልወለደችው ነበር። ልጅ ይሆነኛል ብላ ይዛ ሄደች። እህቱ ከተላለች። ልጆቿ ከተገደሉባት መካከል አንድ ሴት አለች። ጡቷ በከንቱ እየፈሰሰ ነው። እሷ ታጥባልሽ ወይ አለቻት። አምጫት አለች። የሙሴ እናት ሙሴ ቤተ መንግስት ገቡ። ድህነትን ተከልክለው ባለጠጋ ሆኑ። ነገስታት በምድር ላይ ጨካኝ ሲሆኑ ድሃ መሆንም አይፈቀድላችሁም። ጃንሆይ ይህንን ስድብ ከምሰማ ብሞት ዛሬ እመርጣለሁ አለ ሹፌራቸው።
እሱም ቢሆን እኛ ስንፈቅድልህ ነው። አዎ እኛ ካልፈቀድን መሞት አትችሉም የሚሉን አሉ። ንግድ ፈቃዳችሁን ለመዝጋት ሄዳችሁ አያዘጓችሁም? ለአመታት ነው የምትዳክሩት። መሞትም አይፈቀድም። አንድ ሰው ንግዱን የሚዘጋው ከእስሮ ሊሆን ይችላል። ያለውን ውጣውረድና ሹልክልክት ማለፍ አልቻለ ይሆናል። መሞትም አይፈቀድለትም። ሙሴ በፈርዖን ቤተ መንግስት የእናቱን ጡት እየጠባ አደገ። በምድር ላይ ለመጀመሪያ ጊዜ በንጉሳዊ በጀት ልጇን ያጠባች ሴት ተገኘች። ለጡቷ ያስከፈለች ያውም ንጉሳዊ ክፍያ የሙሴ እናት ተገኘች። እግዚአብሔር የተጣለ ያነሳል። ሙሴ ከተጣለበት የተነሳ ነው በልጅነታቸው ወላጆቻቸው የጣሏቸው ብዙዎች ናቸው። ዛሬ እየሰማን ያለ ነው። የሙሴ እናት ልጇን የጣለችው እኔ ጋ ከሚሞት እዛ ጋ ይኑር ብላ ነው። ልጆቻቸውን የጣሉ ሁሉ ጨካኞች አይደሉም። እኔ ጋ በረሃብ ከሚሞት እዛ ጋ ይኑር ብለው ሊሆን ይችላል። ልጆች ለዘመናት ይቀየማሉ ይቀየማሉ ይቀየማሉ። እንዴት ጣሉኝ እንዴት ጣሉኝ እንዴት ጣሉኝ ይላሉ። የማንነት ረሃብ ግን የጠላትን ጥላቻ ያስረሳል። የጠሉትን አባቴን ምነው አንድ ቀን ባየሁት፣ የጠሏትን እናት የረገሟትን ምነው አንድ ቀን ባየኋት ይላሉ። ሰው የት መጡን ይፈልጋል። እናት አባት የሌለን እንደሆነ ብዙ የሚገርም አይደለም። የመጀመሪያው ሰው አዳም እኛ የምንፈልጋቸው እናትና አባት አልነበሩትም። ሥላሴ እናት አባቱ ነበሩ። የመጀመሪያው ሰው አዳም ርስቱ ገነት፣ እናት አባቱ አብ ወልድ መንፈስ ቅዱስ ነበሩ። ከሚሞት እናት አባት የማይሞት እናት አባት እግዚአብሔር አይሻልም? እግዚአብሔር ከተጣልንበት አንስቶን ከሆነ ምስጋና ለእሱ ማቅረብ ያስፈልጋል። ታሪካችንን እግዚአብሔር እንድንማርበት እንጂ እንድንማረርበት አልሰጠንም። ትልቁ ነገር የወደቀው ታሪካችን አይደለም፣ ከወደቀው ታሪክ ውስጥ የተገኘው ትንሣኤ ነው። እግዚአብሔር የተጣለን ያነሳል። ኔልሰን ማንዴላ በዓለም የተከበሩ ሰው፣ በደቡብ አፍሪካ ሰላም ያመጡ ሰው ተደርገው የቆሙት ከእስር ቤት ወጥተው ነው። እግዚአብሔር የተጣለን ያነሳል። ለታሪካችሁ አትጨነቁ። እግዚአብሔር ታሪክን በወርቅ ቀለም ይጽፋል። ከኛ የሚጠበቀው እንደ ቃሉ መኖር ነው። ከኛ የሚጠበቀው የእግዚአብሔርን ሐሳብ ማገልገል ነው። ሙሴ እንደ እግዚአብሔር ያለ ማንም የለም አለ። ያ እግዚአብሔር የተጣለን የሚያነሳ እግዚአብሔር ነው። ሁለተኛ የተሰደደን የሚቀበል ነው። ሙሴ ከፈርዖን ቤተ መንግስት ተሰደደ። ህዝብ ይመራል ተብሎ ተስፋ የተጣለበት ሰው በግ ጠባቂ ሆነ። በእኛ አነጋገር ሙሴ ኑሮ እያሽቆለቆለ መጣ። በህዝብ እጅ የሚነሳው ሰው በምድረ በዳ ላይ የሚያየው የሚሰማውም አጣ። አይኑ የሚያየው ለምለም፣ አይኑ የሚያየው ህዝብ አልነበረም። ጆሮ የሚሰማው ዜና፣ ጆሮ የሚሰማው የሰው ድምፅ አልነበረም። እግዚአብሔር ህይወታችንን ለማሰልጠን አንዳንድ ጊዜ ወደ ምድረ በዳ ይሰደናል። አባብላታለሁ፣
ወደ ምድረ በዳ ማመጣታለሁ ለልቧም እናገራለሁ ይላል። በከተማ ያሉ ሰዎች እግዚአብሔርን በጆሮአቸው ይሰማሉ። በበረሃ ያሉ ሰዎች እግዚአብሔርን በልባቸው ይሰማሉ። ሙሴ ተሰዶ የወደቀው ታላቁ ካህን ዮቶር እጅ ላይ ነው። አይደንቃችሁ? ይሄ ዮቶር ኢትዮጵያዊ ነው። ሙሴ የግዮን ወንዝ ላይ ተጣለ። ሙሴ የግዮንን ውሃ 40 ዓመት ሙሉ እየጠጣ ኖረ። ሙሴ ግዮናዊት ሴት ኢትዮጵያዊትን ሴት አግብቶ ኖረ። ሊቀ ነቢያት ሙሴን ያስተማረ የእግዚአብሔርን መንገድ ያሳየ ስርዓተ ክህነትን ያሰለጠነ ኢትዮጵያዊ ነው። ልብ አድርጉ። ታሪክ የሚተርክ ትውልድ አይድንም፣ ታሪክን የሚደግም ነው የሚድነው። ታሪኮቻችን ለቁጭት እንጂ ተቀምጠን ለመኖር ከሆነ አይጠቅሙንም። እግዚአብሔር በታሪኩ ያጸደቀው ሕዝብ የለም፣ በመታዘዙ የባረከው ሕዝብ ነው ያለው። እግዚአብሔርማ ኢትዮጵያን ጥሎ አይጥልም ነው የምንለው አይደለ? ከዚህ በላይ መውደቅ አለ እንዴ ወገኖች? ከዚህ በላይ መዋረድ አለ ወይ? እንኳን እኛን እስራኤልን ጥሏል እግዚአብሔር። እንኳን እኛን ትንቢት የተነገረለትን ሱባኤ የተቆጠረለትን የሰለሞንን መቅደስ በኃጢአት ምክንያት እንዲፈርስ አድርጓል። ጉራ ወደ ሰማይ አያርግም። እንደ ገደል ማሚቱ መልሰን ነው የምንሰማው። መስራት ነው መጣር ነው። እኛ ዛሬ የገባንበት ነገር የደላው ሰው በቅብጠት የሚያደርገው ነገር ነው። የራበው ሰው የሚሰራውን ስራ አይደለም እየሰራን ያለ ነው። መኖር የጨረሱ ሰዎች ከፎቅ ላይ እንደሚወረወሩ፣ እገደል ላይ ገመድ ዘርግተው ሲቀብጡ እንደሚሞቱ፣ ልክ እንደዚያ ነው እየሆን ያለ ነው። የሚፈልገውን የማያውቅ ህዝብ እግዚአብሔር የማይረዳው። ልትድን ትወዳለህ? እግዚአብሔር በግድ አያድንም፣ በፈቃድ ነው። አዎ ሙሴ ተሰዶ እካህኑ ዮቶር ቤት ነገረ እግዚአብሔር የሚነገርበት ቤት ውስጥ የነ መልከ ጼዴቅ ክህነት የነበረበት ቤት ውስጥ አረፈ። እግዚአብሔር ስደትንም በረከት ያደርጋል። ብዙ የእግዚአብሔር ሰዎች እግዚአብሔርን ያገኙት በስደት ነው። ስደት ገዳም የሆነላቸው ብዙ ሰዎች ናቸው። በስደት ምድር እግዚአብሔርን ያወቁ፣ በስደት ምድር እግዚአብሔርን የናፈቁ፣ በስደት ምድር ለእግዚአብሔር ምስክር የሆኑ፣ በስደት ምድር የእግዚአብሔር ካህን የሆኑ ብዙዎች ናቸው። እግዚአብሔር ስደትን ይባርካል። እግዚአብሔር በምድረ በዳ ሙሴ ተቀበለው፣ ያውም በካህኑ በዮቶር ቤት። ይሄ ሙሴ እንደ እግዚአብሔር ያለ ማንም የለም አለ። ሶስተኛ፣ እግዚአብሔር ለሕዝቡ የሚዋጋ ነው። ስለዚህም እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ወዳጆቹን አያስነካም። ወዳጆቹን የማያስነካው ሰይፍ ሲመዘዝባቸው ብቻ አይደለም፣ ሲታሙም እግዚአብሔር ወዳጆቹን አያስነካም። ተቀምጠ ወዳጅህን የምታሳማ ከሆነ ወዳጅ አይደለም። ወዳጅ ማለት ወዳጁን የማያሳማ ነው። እግዚአብሔር ለሙሴ ተጣልቶለታል። መቼም ፍቅሩም ጠቡም እኮ እኛው ነን። እግዚአብሔር በእኛ ነው የሚጣላው። እግዚአብሔር እሱማ ልዑል ነው፣ ማን ይደርስበታል? መንበሩ አይነቀነቅ፣ ማን መፈንቅለ መንግስት ይመክርበታል? እግዚአብሔር ለሕዝቡ ይዋጋል። ሙሴ እግዚአብሔር ለሕዝቡ እንደሚዋጋ አየ።
أسر مكسف توجين بقبص مدر لايك زيا بهر لاك بعالم لاي جنانا منقست بعالم لاي لإلها يالها قرين براجون قبصن اكزيا بير بكمالنا بقوا قنشر بزن باس قبرا اكزيا بير ينسانجي لمدر هايالا نوش اجونا يدلم تاتون بيسد مقبيا يلا جو بقبص لاي كوردوث مكسف توج وست قبص آويان امي عمل قواتشوت اوتات نبرو بقبص لاي يوردو مكسف تولت نگر استمرانال سوستنگال انچ امر انچ لالن يما جمر يو بتناك نگر تفارين ان يالو تنا واردر جابر اندازين ميزارو ሁለተኛ በሚያመልኩት ነገር ቀጣቸው መቼም እንንቀጣው እኮ ባመለክናቸው ሰዎች ነው እንንቀጣው ከጥንት ጀምሮ እስከ ዛሬ እንንቀጣው ባመለክናቸው መልካ ገሌ ብለን ድርሰት በደረሰላቸው ሰዎች ነው እግዚአብሔር ለህዝቡ ይዋጋል እግዚአብሔር ለህዝቡ እንዲዋጋ ግን ህዝቡ ወደ እግዚአብሔር ጮኋል ዋይት ሃውስ ደብዳቤ የሚያስገቡ እግዚአብሔር ለነሱ አይዋጋም ዋሽንግተን ላይ ሰልፍ የሚወጡ አሜሪካ ታድነን የሚሉ እግዚአብሔር ዝም ብሎ ነው የሚያይ ይንቀናል የሃይማኖት መሪዎች ሳይቀሩ ምድራውያን ነገስታት ደጅ አድኑን ይላሉ እንዴት ይሄን ቃል መስበክ ይችላሉ? የሚያድን እግዚአብሔር ነው። ሬወት ዓለም ያላዳናት ሀገር የምስራቅና የምዕራብ ሀያላን ያላዳናት ሀገር የኢትዮጵያ መዳን ከእግዚአብሔር ነው። እግዚአብሔር ያለ ማንም የለም። አለ እግዚአብሔር ለዙ ሲዋጋይቶ አራተኛ ባህርን የሚከፍል ነው። ባህርን የሚከፍል ነው። ባህርን የሚከፍል እንደ እግዚአብሔር ያለ ማንም የለም ባህሩ ለጭቁኖቹ ለእስራኤላውያን ጎዳና ሆነ ለሃያሉ ፈርዖን ደግሞ መቃብር ሆነ የፈርዖን ስልጣን የማይሰራበት ቦታ ነበር ቀይ ባህር የማዕበሉ አዛዥ ነፋሳት የሚታዘዙት እግዚአብሔር አማንያን የተሻገሩበትን ባህር የማያመነው ፈርዖን እንዲሰጥ መብት አደረገ እግዚአብሔር ባህሩን ይከፍላል የእስራኤል ልጆች የቀይ ባህር ዳርቻ ላይ በደረሱ ጊዜ ከኋላ የለቀቃቸው ጠላት ተስፋ አልቆረጠም ተቆጨ እንደገና ባሪያ ሊያደርጋቸው የተመረጡ ሰራዊቶችን ይዞ መጣ ከኋላ የተቆጨ ጠላት የሚበቀል ጠላት ከፊት የቀይ ባህር ይታያቸዋል በዚህ መካከል ልንጣበቅ ነው ወይ አሉ እግዚአብሔር ስለናንተ ይዋጋል እናንተም ዝም ትላላችሁ አላቸው በርግጥም እግዚአብሔር ሲዋጋዩና እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አሉ እንደነገረን አገኘ ነው አሉ እግዚአብሔር ተዋጊ ነው እግዚአብሔር ይዋጋል እናንተ ዝም ትላላችሁ እግዚአብሔር የማይዋጋ ለምን ይመስላችሁ ስለምን ለፈልፍ ነው እግዚአብሔር እንዲዋጋላችሁ ዝም በሉ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ያደርግ መልካም ነው አንተ የምትድንበት ነገር ጠላትህ የሚሞትበት ነገር ነው መድሃኒትን እኮ መድሃኒት ብለን ምን ጠራውኛ ነን በሽታው ግን ሞቴ ብሎ ነው የሚጠራው እግዚአብሔር ማዳን የሚያምኑትን ይታደጋል የማያምኑትን ያስወግዳል ዝም ማለት አልተቻለም ይሄው በመድሪቱ ላይ አፍ ነው የተለቀቀው ስለዚህ መዳን የለም እንደ እግዚአብሔር ያለ ማንም የለም ባህርን የሚከ ኢትዮጵያ ባልተከፈለ ባህር ላይ ለዘመናት ቆማለች ይሄንን ባህር የሚከፍል ምድራዊ ስልጣን የለም የእግዚአብሔር እጅ ብቻ ይሄን ያደርጋል
ባህሩ ተከፍሎ ተስፋ የምናደርገውን መውረስ አለብን። ባህሩን የሚከፍል ግን እግዚአብሔር ብቻ ነው። አምስተኛ በምድረ በዳ የሚመግብ እንደ እግዚአብሔር ያለ ማንም የለም። ምርጥ ዘርና ማዳበሪያ እየሰጡ ሰው እየተራበ ነው። እርሻ በሌለበት ኩሽና በሌለበት በረሃ ውስጥ የደመና ጥላ ዘርግቶ የሚመግብ የውርጭ ሰደቃ አንጥፎ የሚመግብ እንደ እግዚአብሔር ያለ ማንም የለም። ገንዘብ ካላችሁ ትገዛላችሁ፣ ከሌላችሁ እግዚአብሔር በመናው ያኖራችኋል። ዓለም ያለው የሚሞትባት የሌለው በሕይወት የሚኖርባት ነች። አይደንቃችሁም ወገኖች? ብዙ ባለጠጋ ይሞታል፣ ምንም የሌለው ድሃ ደግሞ ይኖራል። መኖር በገንዘብ አይደለም፣ በሚያኖር እግዚአብሔር ነው። እግዚአብሔር በምድረ በዳ ይመግባል። ሕይወት ምድረ በዳ ለሆነባችሁ እግዚአብሔር በሕይወት ምድረ በዳ ውስጥ አለሁ ይላል። በበረሃ የሚገኝ እግዚአብሔር ብቻ ነው። ከበረሃ ነጣቂ የሚያድን እግዚአብሔር ብቻ ነው። ዛሬ በሲና በረሃ ላይ እስራኤል ቀድመው ባለፉበት በሲና በረሃ ላይ ልብና ኩላሊታቸው የሚሰረቁ ልጆቻችንን ማስጣል አልቻለም። እግዚአብሔር ግን በሲና ምድረ በዳ ላይ ሕዝቡን የመገበ አምላክ ነው። መና አልቆመም፣ እዚህ ምድር ላይም አለ። ግራ ቢገባንም በእግዚአብሔር መላ እየኖርን ያለን። ስድስተኛ እንደ እግዚአብሔር ያለ ማንም የለም። ጠላትን ድል የሚነሳ እስራኤላውያን ከገጠሟቸው ውጊያዎች የመጀመሪያው ከአማሌቅ ጋር የነበረ ውጊያ ነው። አማሌቅ መንገድ ዘግቶ አላሳልፍም አለ። ጠላት ባያስቀርም ማዘግየት ስራው ነው። አላሳልፍም አለ። አዎ እንደ ወንድ መዋጋት ያስፈልጋል። ስለዚህ ኢያሱ ወጣቶችን መርጠ ወደ ውጊያ አውድ ሂድ አለው። እኔ ደግሞ በተራራው ላይ ሆንና ስለ እናንተ ጸልያለሁ አለ። አንዱን የሙሴን እጅ ወር ደገፈ፣ የማርያም ባል አንድ የሙሴ እህተ ሙሴ ማርያም የእሷ ባል የሆነ ሆር አንድ እጁን ደገፈ፣ አንድ እጁን ደግሞ አሮን ደገፈ። ዘጸአት 17 ሙሴ እጁን ባነሳ ጊዜ እስራኤል ያሸነፉ ነበረ። እጁን ሲያወርድ እስራኤል ይሸነፉ ነበረ። የምትወዷቸው በሕይወት ትግል እንዳይሸነፉ የምትፈልጉ ከሆነ እጃችሁን አንሱ ወደ እግዚአብሔር ጸልዩላቸው። የተጸለየለት ልጅ አይወድቅም። ባክኖም ቢሆን አንድ ቀን ይመለሳል። እግዚአብሔር ብዙ ሰረገላ የነበራቸውን ብዙ ጦር የነበራቸውን ብዙ የታወቁ ቀስተኞችን ብዙ ከተማቸውን የቀጠሩትን ሁሉ አሸንፎ እስራኤልን ባለ ሀገር አደረገ። ጠላትን ድል የሚነሳ እንደ እግዚአብሔር ያለ ማንም የለም፣ ማንም የለም። በእግዚአብሔር መወደድ ማለት በሰይጣን ለዘላለም መጠላት ማለት ነው። እስራኤልን አታይዋትም? እስከ ዛሬ የተጠላች ናት። ምክንያቱ ምንድን ነው? በእግዚአብሔር መወደድ። መወደድ ብቻውን የመጠላት ርዕስ ይሆናል። ሰው ሁሉ የሚወዳችሁ ከሆነ የሚጠሏችሁ ይነሳሉ። እናርክሰው፣ ስሙን እናጠልሸው ብለው ያደገድጋሉ። እግዚአብሔር ያነሳውን መጣል አይቻልም። ሊጥሉ የተነሱ ይወድቃሉ። እንዲጣል የተፈረደበት ይቆማል። መገፋት ጥሩ ነው፣ እጅግም ሳይወድቁ የተገፉት ቆመው የገፉት ወደቁ ይባላል። ሰባተኛ ከወዳጅ ፍላጻ የሚታደግ ነው። እንደ እግዚአብሔር ያለ ማንም የለም። ከወዳጅ ፍላጻ የሚታደግ ነው። ሙሴ
ያስተናገዳቸውን ጠላት ካየ ታላቅ እህቱ የነበረችው እህተ ሙሴ ምንላት ማርያም ማርያም የሚል ስም የጀመረው በዚች ሴት ነው። እግብጽ ምድር ላይ በነበረችው በሙሴ ታላቅ እህት ነው ይህ ስም መወጣት የጀመረው። ወንድሙ አሮን በእጁ የተቀባው ካህን በሙሴ ላይ አጉረምርመዋል። እሱ ከማን ይበልጣል ብለዋል። ሙሴ ብዙ ጠላቶችን ያስተናገደ ሰው ነው። እነ ዳታን እነ አቤሮን መሬት ተከፍታ ያዋጠቻቸው። ማርያም ወንድሟን በማማቷ ትዳሩን ላፍርስ ብላ በመነሳቷ በዘሁልቁ 12 ላይ እንደምናነበው እግዚአብሔር በለምጽ ቀጧታል። ከወዳጅ ፍላጻ የሚታደግ እንደ እግዚአብሔር ያለ አንም የለም። የቀባነውም ቅባታችን ሊያጥብ ሊነሳ ይችላል። ያስተማርነው ሊሰርዘን ይነሳ ይሆናል። ያጎረስነውም ሊነክሰን ይዳዳ ይሆናል። እግዚአብሔር ግን ከወዳጅ ፍላጻ የሚታደግ ነው። ገፊ መሆንን ፍሩ፣ መገፋትማ በረከት አለው። የሰውን ስም አታንሱ። ስማችሁ ሲነሳማ ጸጋ ነው የሚጨመርላችሁ። እንደ እግዚአብሔር ያለ ማንም የለም። ዛሬ በአደባባይ የሚገራረፉ ሰዎች ስታዩት ወዳጆች ናቸው። በጣም አዝናለሁ። ሚስት ወጥታ በአደባባይ የባሏን ገበና የምትናገርበት ዘመን ነው። ባል ተነስቶ በአደባባይ የኢትዮጵያ ሕዝብ ይፍረድ ይላል። ግራ የገባውስ ፍርድ ቢችል ይሄንን መከራ ይቀበላል? ይሄ ሕዝብ ይሄንን ኑሮ ኑሮ ብሎ ይዘዋል። ደግሞ ሞት የመጣ ቀን እኮ ደረት እየመታ ያለቅሳል እንደተኖረ። ትዳር አደባባይ የወጣበት የቤት ገበና አደባባይ የወጣበት ዘመን ነው። እንዲህ አይነት ዘመን መንፈስ ቅዱስ የተለየው ዘመን ነው ወገኖቼ። የፍቅር ዘመናችሁን እጠብ ዘመን ላይ አታውሩት። ከነ መልካምነቱ ይቀበር እዛው። እንዴ ጥሩ ጠበኛም እኮ ማግኘት ቀላል አይደለም። እግዚአብሔር ከጅል ጠብ ይሰውራችሁ። የጅል ጠብ ማለቂያ የለውም። እቤት መጨረስ ይችላል ብልህ አደባባይ ገበና አይገልጥም። የጨዋ ልጅ ሲፋታ የሚጋባ ይመስላል ይባላል። ደግ ደጉን ነው የሚያወራው። ሊለያዩ እኮ ምን ክፉ ክፉ ማውራት ያስፈልጋል? ስምንተኛ ለክብሩ የሚቀና ነው። እንደ እግዚአብሔር ያለ ማንም የለም። ለክብሩ የሚቀና ነው። እግዚአብሔር በአምላክነቱ እግዚአብሔር በአዳኝነቱ የማንም አጋዥ የለውም። ቀናተኛ አምላክ ነው እግዚአብሔር። መልአክን ሰይጣን ያደረገ አዳምን ከገነት ያባረረ አምልኮን መስረቅ ነው። ዓለመ መላእክትን ያወከ ሰውን ከገነት ወደ ምድረ ፋይዳ ያወረደ አምልኮ መስረቅ ነው። ሰው ቢያመነዝር፣ ሰው ቢመኝ፣ ሰው ቢሰርቅ ተሳስቶ ነው። አምልኮን መስረቅ ግን አመፃ ነው፣ እልህኝነት ነው። እግዚአብሔር ለማንም የማይሰጥ ክብር አለው። ለማንም የማይሰጥ ስግደት አለው። ለማንም የማይሰጥ ምስክርነት አለው። መማር የሚያስፈልገው አይደለም። ይህ ጉዳይ ሰው የፈጠረውን ማወቅ አለበት። አምልኮትን ለአምላክ ማቅረብ አለበት።
በቁማቸው ለራሳቸው የሚያዘምሩ ሰዎች ጋር ተፈጠረበት ዘመን ነው። በቁማቸው መዝሙራቸውን ሲሰሙ እያየን ያለንበት ዘመን ነው። እግዚአብሔር ባምልኮቱ ቀናተኛ ነው። በምድሪቱ ላይ የእግዚአብሔር አምልኮ ተነጥቋል። በየወንዙ መስዋዕት የሚጥለው አምልኮ የሰረቀ ነው። በየዛፉ የሚቀባ የሚሰግድ አምልኮ የሰረቀ ነው። እንዴት እናቆነጀዋለን? ይሄ ወገኖቼ እንዴት እናቆነጀዋለን? አስተምረን ያስጣልነው ነገር እንደገና ጨብጥ እንዴት እንለዋለን? እግዚአብሔር ባምልኮቱ ቀናተኛ አምላክ ነው። ዘጠነኛ አገልጋዮቹን የሚያከብር ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር አገልጋዮቹን የሚያከብር የለም። እግዚአብሔር በሙሴ ምክንያት ያችን ክብርት የነበረችውን እህቱን ታላቅ እህቱን ማርያምን ተጣልቷል። እግዚአብሔር በሙሴ ምክንያት አሮንን የመጀመሪያውን ካህን በአዋጅ ተሾመውን እሱን ተጣልቷል። እግዚአብሔር ወዳጆቹን የማያሳማ አምላክ ነው። ዳታንና አቤሮን በቁማቸው ሲኦል ይወረዱት መሬት ተከፍታ የዋጠቻቸው በሙሴ ምክንያት ነው። አዎ አገልጋይ ለራሱ ብዙ መሟገት አያስፈልገውም። የሚሟገትለት አምላክ አለ። እንደ እግዚአብሔር ያለ ማንም የለም አገልጋዮቹን የሚያከብር። አስረኛ ከመሬት የሚያነሳ እንደ እግዚአብሔር ያለ ማንም የለም። እስራኤል በግብፅ ምድር ላይ ባሮች ብቻ አይደለም እኮ በልጆቻቸው ደም ጡብ የሚቦካባቸው ነበሩ። እግዚአብሔር በግርማው ከፊት እየቀደመ ነፃ ሲያወጣቸው ግን በመላው ዓለም ላይ ተፈሪ ሆኑ። ሰላዮች ወደ ከነአን በተላኩ ጊዜ ያቺ ረዓብ እናንተን መፍራት ወድቆብናል። በምድረ በዳ ላይ የሚተም ሰራዊት አለ እፊቱ መቆም አንችልም እያለ የንጉሥ ያዋቂው የሕፃን የትንሹ ልብ ቀልጧል። በመላው ዓለም ርዕስ ሆነው ነበር። መንገደኛ ተጓዥ ወታደርን ያሸንፍ ነበረ። በጉዞ የደከመ መሽጎ የሚጠብቀውን ይጥል ነበረ። ያለ ኃይል መመጣጠን ድል ትፈልጋላችሁ? የእግዚአብሔር ሆኖ አዎ ሙሴ በሕይወቱ መጨረሻ ላይ የኑዛዜ ቃሉ የበረከት ቃሉ ቃለ አሚኑ እንደ እግዚአብሔር ያለ ማንም የለም የሚል ነው። ከሞተ በኋላ ደግሞ እንደ እግዚአብሔር ያለ ማንም የለም ብለን እኛ እንናገርለት። እግዚአብሔር ቀባሪም ነው። ሙሴን አንድ እስራኤላዊ አልቀበረው። አንድ ሚሊዮን ሕዝብ መርቶ አንድ ሰው አልቀበረው። የገዛ መቃብሩን ቆፍሮ የተቀበረ ሰው ነው። መላእክት አፈር ያለበሱት ሰው ነው። ቀባሪ በፈጣሪ እንደው ስሞት ማን ይቀብረኛል እንላለን። የእኛ ስራ መሞት ነው። ቀባሪውን እግዚአብሔር ያዘጋጃል። የሀገራችን ሰው እድሜውን በሙሉ ለአንድ ቀን ነው የሚኖረው። አያሳዝንም? ቀባሪ አቶ ማን ቀረና? የሚቀብሩን ስለሚወዱን አይደለም ስለምንሸታቸው ነው። ለጤና ተብሎ የሚቀብሩን። እግዚአብሔር የሚቀብርም ነው። ለቀብሩ ብሎ መጽሐፉን ያስቀመጠ ሰው አለ። ቀብሩ እንዲያምር ብሎ የዘላለም ቤቱን ያበላሸ ሰው አለ። ክርስቲያን ሞቼ ትቀበራለሁ አይልም፣ ሞቼ ትገባለሁ ነው የሚለው። ሙሴ ከሞተ በኋላ እንደ እግዚአብሔር ያለ ማንም የለም ብለን እንመሰክርለታለን። ስምን የሚያከብር ነው። ሙሴ በዘመኑ ሁሉ እስራኤል የሾህ ጉዝጓዝ ነው የሆኑበት።
አላስቀምጥ አላስቆም አላስተኛን ያሉት እስከ ዛሬ ድረስ ግን ያከብሩታል። በጀም ክርስቲያንና ዶሮ በሞታቸው ይከብራሉ ይባላል። ዶሮም ዘመናም ብሎ እሺ ስትባል ከተሰራሽ በኋላ ዳባ ወራው ሳይመጡ ማንንም አይቀምስ ይባላል። ክርስቲያንና ዶሮም ይከብሩት ሲሞቱ ነው። እንግዲህኛም ካልሞትን የሚያከብረን የለም። ሙሴ ከሞተ በኋላ ከበረ እስከ ዛሬ ድረስ ክቡር ነው። ነፃውጭ ሁሉ ሲነሳ ከሙሴንም ይጠቅሰው ስርዓተ መንግስት ሁሉ ትምርት ከሙሴንም ይነሳው ያስተዳደር ጥበብ ሁሉ ከሙሴንም ይነሳው። እግዚአብሔር ስሙን ያከብራል። ሙሴ የከበረው በልጆቹ እንዳይመስላችሁ። የእግዚአብሔር ሰው በልጅ አይደለም የሚከብረው። የእግዚአብሔር ሰው የሚከብረው ባገለገለው እግዚአብሔር ነው። ባላችሁበት ዘመን እግዚአብሔርን አክብሩ፣ በሌላችሁበት ዘመን እግዚአብሔር ያከብራችኋል። ሙሴ ከሞተ በኋላ እንደ እግዚአብሔር ያለ ማንም የለም ብለን እንመሰክራለን። የክርክር ርዕስ የሚያደርግ ነው። በይሁዳ መልእክት በምዕራፍ 1 ቁጥር 9 እንደምታነቡት ሚካኤል ቅዱሱ መልአክና ሰይጣን ተከራከሩ። በማን ስጋ? በሙሴ ስጋ። በዓለመ መላእክት በአጋንንት ዓለም ሳይቀር ሙሴ የት ነው የተቀበረው የሚል ክርክር ነበረ። አውጫጭ ነበረ። በምድር አይደለም በመናፍስት ዓለም ምርስ ያደርጋል እግዚአብሔር። አይደንቅ። ብዙ ሰው ውጊያ በዛብኝ ይላል። እንዴ ውጊያ ከበዛባችሁም አንድ ነገር አላችሁ ማለት ነው። ባዶ ኪስ የሆነውን የሚያባርር ሌባ የለም። ያለውን ነው። ከሌላችሁማ የሌባ መጽዋት እንደውም ከጨዋ መጽዋት ይበልጣል። 102 ነው የሚሰጠው። 1200 ነው ያልሰራበት ነው። ምንም አይቆጨው። ለቀን ነው የሚሰርቀው። ሌባ የሚሰርቀው በለቱ ለሚያስፈልገው መጠን ነው። መከራ ከበዛብን፣ ትግል አሳዳጅ ከበዛብን ያለን ነገር አለ ማለት ነው። አራተኛ ከመቃብር አንስቶ ፊትን የሚያሳይ ነው። እንደ እግዚአብሔር ያለ ማንም የለም። በማቴዎስ 17 እንደምታነቡት በደብረ ታቦር ሙሴን ከመቃብር ቀሰቀሰውና ፊቴን ታያለ ብያል ነበረ ዛሬ ይሄኝ አለው። እግዚአብሔር ሊታይ በሚችልበት በስጋ መልክ በመጣ ጊዜ ሙሴን ከመቃብር ቀሰቀሰ። ቃል ኪዳኑን የማይረሳ አምላክ ፊቱን አሳየው። ምን እንማራለን? አንደኛ በሞታችንም በህይወታችንም የማይተወን እግዚአብሔር አለ። ሙሴን በአራስነቱ ጀምሮ ተንከባከበው፣ ሲሞትም እግዚአብሔር ራሱ ቆሞ ቀበረው። ሁለተኛ ከሚወዱን የበለጠ ወዳጅ ነው። የሚወዱን እናት አባት፣ እህት ወንድም፣ ልጅ የልጅ ልጅ ሊኖር ይችላል። የእግዚአብሔር ፍቅር ግን ይበልጣል። ፈጥኖ የሚደርስ ነው። እግዚአብሔር ከብርሃን ፍጥነት ፈጥኖ የሚደርስ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔርን ለማስቀናት አትሞክሩ። ለእግዚአብሔር በነገሮች እሴት ጀርባችሁን አትስጡ። የልጅነት አምላክ ነበረ እያላችሁ በወጣትነት በጉልምስና አትሽሹት። እንደ እግዚአብሔር ያለ ማንም የለም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እናመሰግናለን። ታላቅነትህን፣ ገናንነትህን፣ ክብር ስብሃትህን ሁሉ ለአንተ እናቀርብልሃለን። እንዳንተ ያለ ማንም የለም። በምክርህ ግሩም የሆንከው፣ በረኝነትህ ትጉ የሆንከው፣ በአባትነትህ አፍቃሪ የሆንከው፣ በንጉሥነትህ ሰጪ የሆንከው፣ በአዳኝነትህ ሲኦልን በዝባዥ የሆንከው እንዳንተ ያለ ማንም የለም። አቤት ሆይ ልባችንን በዚህ ቃል አሳርፍ። ጌታ እግዚአብሔር ሆይ የጨው ውሃ እንደጠጣ መልሰን ከምንጠማበት ከዚህ ዓለም ነገር ከዚህ ዓለም ወዳጆች ነፍሳችንን ለይተ በአንተ ፍቅር አሳርፈን። በእግዚአብሔር እንደዳነ እግዚአብሔር ውለታ እንደዋለለት ሰው
መደሰትን ለባሪያዎች አብዛልን አሜን በሰማነው ቃል ህይወታችን ኑሯችን ዘመናችን ሀገራችን ወገናችን ሁሉ ተባረከ ይሁን አሜን በጌታችን በኢየሱስ ክርስቶስ ወርሶ ያለ ክብርን ላንተ ይገባሃል ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለም አሜን